هارون تيو. يا قصى يا قصى يا قصى يا قصى. بسم الله الرحمن الرحيم، الحمد لله وكفى وسلام على عباده الذين اصطفى، وبعد. الأقصى عقيدة، نعم الأقصى عقيدة بل وشريعة. الأقصى عقيدة جذرها الله تبارك وتعالى في قلوب عباده. الله تعالى جذر عقيدة حب الأقصى في قلوب عباده، ليست مسألة هينة، لا نقولها مجاملة لأحد، ولا نقولها كذلك نكاية بأحد، لا نقولها تكسبا ولا تكثرا في فضائل المسجد الأقصى. أقصى عقيدانو أو دقمو أدلو أقصى عقيدانو اندوم كزيان مالفو شريعة مجمر أقصى انديتنو عقيدانتو كتبالة الله سبحانه وتعالى ببارو تشوك البوست يتكرو قدائي بمهنو أو الله سبحانه وتعالى ببارو تشوك البوست يأقصانو ديتا أسر سؤال سلزيه يأقصى قدائي اندك اللالي ميتهي قدائي رلم يهني من لو ከማንም ጋር ለመመሳሰል ወይም ማንም ዘንድ ለመወደድ ብለን አይደለም። ማንንም ለማስቆጣት ወይም ለማብሸቅ ፈልገንም አይደለም። ጥቅም ለማግኘት ወይም ደጋፊ ለማብዛት ብለንም አይደለም። ይህን የምንለው ስለ መስጂድ አልአቅሳ ከአላህ ሱብሃነሁ ወተዓላ በደረሰንና ከነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ በተላለፈልን ማስረጃዎች ላይ ተመስርተን ነው። ይህንን ነው እኛ የምናስተላልፈው የምናስተጋባ ያለ ነው። ይህ አላህ ሱብሃነሁ ወተዓላ በባሮቹ ቀልብ ውስጥ የተከለው አቅሳን የመውደድ አቂዳ ወይም እምነት በመጀመሪያ ደረጃ እርሱ በባሮቹ ቀልብ ውስጥ የተከለው ሲሆን፣ ከዚያም ነብዩ ሰለላሁ ዐለይሂ ወሰለም የዚህን ሸሪዓ ለጓም ተቀብለው ለሰሐቦቻቸው አስተላለፉ። ከዚያም ሰሐቦችም ለተከታዩ ትውልድ ወይም ታቢዒዮች አስረከቡ። በዚህ መልኩ እንግዲህ እስካለንበት ዘመን ድረስ ከትውልድ ትውልድ ሲወራረስ እዚህ ደርሷል። እና ማቅሳ ነብዩ ሰለላሁ ዐለይሂ ወሰለም ከአላህ የተረከቡት አቂዳ ነው። ገና በጧቱ ደግሞ አው ገና በጧቱ ነው ይሄን አቂዳ የተረከቡት። هي عقيده استلمها النبي صلى الله عليه وسلم من الله تبارك وتعالى وبشكل مبكر لما قال الله تبارك وتعالى سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله. تأمل أخي الكريم بعض الكلمات في هذه الآية الكريمة. الله سبحانه وتعالى يا باريون كتكبروا مسجد ودزيا زوريون ودباركنا ودرقوا مسجد بللي توستياس كيدو جيتات راتي قبو ብሎ ሲል ነው ያስረከባቸው። የተከበራችሁ ወንድሞች እስቲ በዚህ በተከበረ ቅዱስ አንቀጽ ውስጥ የተነገሩ አንዳንድ ቃላትን ባስተውሎት በጥልቀት ለመመልከት እንሞክር። በመጀመሪያ ደረጃ ይህ አንቀጽ የተወረደበትን ዘመን በአጽንኦት እናስተንትን። አንቀጹ የወረደው ገና በእስላም ጅማሮ ወቅት ነው። ይህ አንቀጽ በጥቅሉ ሱረት ኢስራእም በመካ የተወረደ ሱራ ነው። ሱረቱን መክያ ነው ለማለት ነው። ይህ አንዱ ሊስተዋል የሚገባ ነጥብ ነው። በሁለተኛ ደረጃ ደግሞ አላህ ሱብሃነሁ ወተዓላ ባንቀጹ ስለተባረከው ምድርና ስለ መስጂድ አልአቅሳ በሱራው መክፈቻ አንቀጽ ላይ ማውሳቱን አስተውሉ። ይህ የሆነው ያለ ምክንያት አይደለም። አዎ ያለ ምክንያት አይደለም፣ የጉዳዩን አንገብጋቢነትን ለማመልከት እንጂ። በሶስተኛ ደረጃ ያ ያስኬደው ጌታ ጥራት ይገባው የሚለው ሐረግንም በጥሞና ልናስተውለው ይገባል። አላህ ሱብሓነሁ ወተዓላ ወይም እኛ አላህን ስናወሳ ሱብሓነላህ በሚል ቃል አላህን ካጠራን፣ በዚህ ቃል ለማለት የተፈለገው አላህ ከማንኛውም ጉድለት ወይም ነውር የጠራ መሆኑን መግለጽ ነው። የአረቦች አነጋገር ዘዬም ሆነ የረሱል ሰለላሁ ዐለይሂ ወሰለም የአነጋገር ስልትን ብንመለከትም ሱብሓነላህ የሚለውን ቃል ከተጠቀሙ የሆነ ጉድለት ከንግግሩ ወይም ቃሉ ፊት መኖሩን ለመግለጽ ነው የሚገለገሉት። ነገር ግን አላህ ሱብሓነሁ ወተዓላ በዚያ አንቀጽ ላይ ንግግሩን ሱብሓነ አለዚ አስራ ቢዐብዲሂ በሚል ነው የጀመረው። እዚህ ጋር ያለ ጉድለት ወይም ክፍተት ምንድን ነው? ምንድን ነው ክፍተቱ? አዎ አላህ ሱብሓነሁ ወተዓላ በዚህ ንግግሩ ይህን አባባል የተጠቀመው ቀጥሎ የሚመጣው ወይም የሚወሳው ጉዳይ
እጅግ በጣም የተከበረና የላቀ ትኩረት የሚሻ ጉዳይ መሆኑን ለሰው ዘር በሙሉ ሊያሳውቅ ስለፈለገ ነው። አላህ ሱብሓነሁ ወተዓላ ሱብሃነ አለዚ አስራ በሚለው ቃል ለማለት የፈለገው ሱብሃን ከሚለው ቃል በኋላ የሚወሰው ጉዳይ እጅግ በጣም የተከበረና የላቀ ትኩረት የሚሻ ጉዳይ መሆኑን ነው። ምንድን ነው እሱ ካል ከተከበረው መስጂድ ወደዚያ ዙሪያውን ወደ ባረክ ነው ወደ ሩቁ መስጂድ በሌሊት ውስጥ ባሪያውን አስኬደው የሚለው ነው። የኢስራ ቅሳ ታዋቂ ቅሳ ነው። ባይሆን በዚህ ውስጥ አስገራሚውና አስደናቂው ጉዳይ አላህ ሱብሓነሁ ወተዓላ ዙሪያውን ወደ ባረክ ነው በሚል ማውሳቱ ነው። በዚህ አንቀጽ ላይ እንደምትመለከቱት አላህ ሱብሓነሁ ወተዓላ መስጂድ አልሐራምንም መስጂድ አልአቅሳንም አብሮ ነው ያወሳቸው። ከመሆኑም ጋር ግን ዙሪያውን ወደ ባረክ ነው በሚለው ቃሉ የፈለገው መስጂድ አልአቅሳን ነው። ታዲያ ይህ ማለት መስጂድ አልሐራም ዙሪያው የተባረከ አይደለም ማለት ነው እንዴ? የዙሪያው መባረክ በመስጂድ አልአቅሳ ብቻ የተገደበ ነው? በፍጹም እንዲያ ለማለት አይደለም። እርሱም ዙሪያው የተባረከ ነው፣ መስጂድ አልአቅሳም ዙሪያው የተባረከ ነው። አረቦች ማለትም የቁረይሽ ከሃዲያን ወይም ይህች አንቀጽ ስትወረድ ነቢዩ ሰለላሁ ዐለይሂ ወሰለምን አምነው የተቀበሉና የተከተሉት ሰዎች ሰሓባዎች መስጂድ አልሐራም የተባረከ መሆኑን ጠንቅቀው ያውቃሉ። ነገር ግን አረቦች በጥቅሉ እንዲሁም ጊዜና ቦታ ከመስጂድ አልአቅሳ ያራራቃቸው የወቅቱ ሙስሊሞችም የአቅሳን ብሩክነት ዘንግተው ነበር፣ አያውቁም ነበር። በመሆኑም አላህ ሱብሓነሁ ወተዓላ ልክ መስጂድ አልሐራም የላቀና የተቀደሰ የተከበረ እንደሆነ ሁሉ መስጂድ አልአቅሳም የላቀና የተቀደሰ የተከበረ መሆኑን ሊያስታውሳቸው ፈለገ። ለዚህም ነው ዙሪያውን ወደ ባረክ ነው በማለት የገለጸው። ይህ ከአላህ የሆነ ማረጋገጫ ነው። እናም አላህ ሱብሓነሁ ወተዓላ እኛ ይህንን መስጂድና ዙሪያውንም ባርከነዋል በማለት ገለጸ ማለት ነው። በእርግጥ አላህ ሱብሓነሁ ወተዓላ በአንቀጹ ዙሪያውን ባረክ ነው ያለው። ግን ያ ማለት ውስጡ አልተባረከም ማለት ነው እንዴ? አንድ ነገር ዙሪያው የተባረከ ከሆነ ውስጡ የበለጠ በብዛት የተባረከ ለመሆኑ ምንም የሚያጠያይቅ ጉዳይ አይደለም። ስለዚህ ይህ የመጀመሪያው መስጂድ አልአቅሳን በተመለከተ የተቀመጠ የኢስላም ዓቂዳ ገጽታ ነው። ይህ ደግሞ የሆነው ገና በኢስላም ጅማሮ በጠዋቱ ነው። ይህ የተነገረበትን ወቅት ወደ ኋላ መለስ ብለን ብንቃኝ ነቢዩ ሰለላሁ ዐለይሂ ወሰለም በመካ ውስጥ ዳዕዋ ያደርጉ በነበረበት ወቅት ነው። በወቅቱ አብላጫው የኢስላም ሸሪዓ አልተደነገገም፣ አልታወጀም። በጣም እጅግ በጣም እጅግ በጣም ብዙ የሸሪዓው ህግ አልታወጀም ነበር። በወቅቱ ገና ካልታወጁ ህግጋቶች መካከል ሰላት አንዱ ነው። እስላማዊ መንግስት በመዲና አልተመሰረተም። ከመሆኑም ጋር አላህ ሱብሓነሁ ወተዓላ በዚህ ወቅት ላይ ነው የአቅሳን ዓቂዳ ገና በጠዋቱ በሰሓባዎች ልቦና ውስጥ የተከለው ወይም ያሰረጸው። ምክንያቱ ደግሞ ይህ የሰሓባ ትውልድ በጣም የላቀ የመጠቀ ኃላፊነት የሚሸከም ትውልድ ነው። ይህ ትውልድ ነው ኋላ ላይ እስላምን በየዓለሙ ዳርቻ የሚያሰራጨው። የተለያዩ በርካታ ሀገራትን በኢስላም የሚያጠምቀው ወይም የሚከፍተው ይኸው ትውልድ ነው። ይህ የሰሓባ ትውልድ ከተጣለበት ኃላፊነት መካከል በይተል መቅዲስን የመክፈት ኃላፊነት አንዱ ነው። በይተል መቅዲስ በዚያ ዘመን ሌላው ቀርቶ ነቢዩ ሰለላሁ ዐለይሂ ወሰለም ወደ እርሱ እንዲጓዙ በተደረጉበት ሰሞን ሳይቀር በወራሪዎች እጅ ስር ነበር። በበይተል መቅዲስ ሙስሊሞች አልነበሩም። አንድ እንኳን ሙስሊም አልነበረም። ሙስሊም ብቻ ሳይሆን አንድ የይሁዳ እምነት ተከታይ እንኳን በስፍራው አልነበረም። በአካባቢው ላይ የነበሩት የበላይ ገዢ የነበሩት ክርስቲያን ሮማውያን ነበሩ። በይተል መቅዲስ የሚገኝበትን ሀገር የተቆጣጠሩት እነርሱ ነበሩ። በተጨማሪም በወቅቱ መስጂድ አልአቅሳንም የሚቆጣጠሩት እነርሱ ነበሩ። ይሁን እንጂ ታዲያ በውስጡ ምንም አይነት አምልኮ አይፈጽሙም ነበር። ሱብሓነላህ። እንደውም እንደነሱ አመለካከት ስፍራው ማለትም መስጂድ አልአቅሳ ለቆሻሻቸው መጣያና ማጠራቀሚያ ነበረ። ይህን ያደረጉት ደግሞ አይሁዶችን ለመበቀልና ለማዋረድ በማለም ነው። ምክንያቱም አይሁዶች በቀጥተኛው የእምነት መስመር ላይ ሲጓዙ በነበረበት ወቅት በሆነ ወቅት ላይ ይህ መስጂድ የአምልኮ ስፍራቸው ነበር። እናም አላህ ሱብሓነሁ ወተዓላ ገና በጠዋቱ በጊዜ ነው የአቅሳን ውዴታ ዓቂዳ በሰሓባዎች ውስጥ መትከል የጀመረው። ታዲያ ሰሓባዎችም ይህን መልእክት ወይም አስተምሮት በጥልቀት ነበር የተገነዘቡት። ከዚህ አስተምሮት መካከል የአቢዘር ሐዲስ ተጠቃሽ ነው። አቢዘር በሐዲሱ ላይ እንዲህ ሲል ያወሳል። በነገራችን ላይ ሐዲሱ በጠበራኒ የሐዲስ መዝገብ የሚገኝ ነው።
በአውሰጥ ውስጥ ጠበራን ይዘግበውታል። ሸኽ አልባኒ ይህ ሐዲስ በመስጂድ አልአቅሳ ደረጃና ክብር ዙሪያ ከተዘገቡ ዘገባዎች ሁሉ ሰሂ የሆነ የሐዲስ ዘገባ ነው ብለዋል። እናም አቢዘር እንዲህ ይላሉ፣ ከለታት አንድ ቀን ይላሉ ከለታት አንድ ቀን ከረሱል ሰለላሁ ዐለይሂ ወሰለም ዘንድ ሆነን ተነጋገርን። ልብ በሉ፣ ተነጋገርን የሚለውን ቃል በወፍራሙ አስምሩበት፣ ኋላ ላይ እንመለስበታለን። የትኛው ነው በላጩ በሚል ተነጋገርን። የትኛው ነው በላጩ? የረሱል ሰለላሁ ዐለይሂ ወሰለም መስጂድ ነው? የአቅሳ መስጂድ ነው? በሚል እርስ በርስ ተነጋገርን፣ አወራ። በዚህን ጊዜ ይላሉ አቢዘር፣ በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉን፣ በዚህ በመስጂዴ የሚሰገድ አንድ ሰላት በእርሱ ውስጥ ከሚሰገድ አራት ሰላቶች የበለጠ ነው። እርሱ ከመስገጃዎች ምንኛ ያማረ ነው አሉ ይሉናል። ይቀጥላል። المسجد بيت المقدس قال النبي صلى الله عليه وسلم صلاة في مسجد هذا اللي هو مسجد النبي يا قصر يا قصر يا قصر ታሪክ ማህደር የኢስላም ባንዲራ የመስጂድ አልአቅሳ የቁበተ ሰኻ